ጤና ይስጥልን አድማጮቻችን የዛሬ እንግዳችን ተወልደው ያደጉት እንዲሁም የመጀመሪያና ሁለተኛ ደረጃ ትምህርታቸውን የተከታተሉት በገለምሶ ከተማ ነው። በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ዲፓርትመንት ኢኮኖሚክስ ካጠኑ በኋላ በተለያዩ ቦታዎች በሙያቸው አገልግለዋል። ብዙዎች የሚያውቋቸው ሐረርጌ ያስገራሚዋን ከተማ የኢትኖግራፊ ወጎች በሚለው መጽሐፋቸውና በሌሎችም በደረገጽ በሚያወጣቸው ጽሑፎቻቸው ነው። አፈንዲ ሙተቂ ይባላሉ። የቅዳሜ ከሰዓት በኋላ የረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ ደስ ይለናል። ዛሬ ከሐረርጌ እና ኡመተ ፈናን ኡመተ ቀሽቲ ድሬዳዋ ደራሲ ከአፈንዲ ሙጠቂ ጋር ወደ ምስራቃዊ ሀገራችን ክፍል እንጓዛለን። በጉዟችን ላይ ደማቆቹንና ሰወዳዶቹን የሐረርጌን ሰዎች እናነሳለን። ስለ ገለምሶ ሐረርጌ ስለ ድሬዳዋ እንጫወታለን። ለጉዟችን አስቀድሞ ስንቅ የሚሆነን የባህታ ገብረ ህይወት ወደ ሐረር ጉዞ ነው። በተለየ ፍቅር ልቤ በጣም ተመርዞ ጅግ ደስ ይለኛል ወደ ሐረር ወደ ሐረር ጉዞ። በተለየ ፍቅር ልቤ በጣም ተመርዞ ጅግ ደስ ይለኛል ወደ ሐረር ወደ ሐረር ጉዞ። እጅግ ራቅ እንጂ ከሸዋ መንገዱ የሚወደድ ሞልቷል ሐረርጌ ከሄዱ ከሄዱ። ልቤ ተቀስቅሷል አተንሱብኝ ሌላ እጓዛለሁ ሐረር ብርቱካን ልበላ ብርቱካን ልበላ። አገር አላየሁም እንደ ሐረር ምቹ አየሩ ጥሩ ነው እንኳን እዚህ እንኳን ወጣቶቹ አንድ ቦታ ስቆም ይረበሻል ሆዴ ወደ ሐረር ልጓዝ። ካልቀረስ ካልቀረ መሄዴ ጣቶቹ እንኳንስ በባቡር ስንቅ በኪስተ ይዞ በግርም ቀራ ያሰኝ ወደ ሐረር ወደ ሐረር ጉዞ። አናስጥልኝ አፈንዲ እንዴና? በጣም ወጣት ነው አፈንዲና እንዶ አንቱ ልበለው እንኳን ብል መሃል ላይ ሳሳትብኛልና አንተ እንድል ፍቀድልኝ እስቲ መጀመሪያ። አይ ምን ችግር አለ? አንቱ ታ ማለት እንግዲህ ለአገሩ አርካዎች አገሩ አርካ ለምንላቸው እንጂ እኛ ጀማሪዎች አንቱ ተባልንማ መቆማችን እኮ ልካይመጣ። አፈንዴ ተማርከው ቀደም ብዬ እንደተናገርኩት ኢኮኖሚክስ ነውና
ለስራ ወደ ሀረር ሄድከው በዚህ በተባበሩት መንግስታት የዴቨሎፕመንት ፕሮግራም ነው UNV የሚባለው በቮለንቲር ፕሮግራም ስር የፕሮጀክት ኦፊሰር ሆነህ መሰለኝ ሄድከው ለአምስት አመታት ያክል ነው ሀረር ከተማ ውስጥ የቆየው ይመስለኛል ስራህም የፕላን ጥናትና አፈጻጸም ይመስለኛል ወደ ኤትኖግራፊ ጥናት ምን ወሰደህ ብዬ ነው እንዴት ተሳብክ በጣም ጥሩ ጥያቄ ነው ማዚ ሀረር ማለት በውስጤ ከነበሩት ላያቸው ከምፈልጋቸው የሀገራችን ከተሞች መካከል አንዷ ናት ሀረር ላሊበላ አክሱም ጎንደር የሼክ ሁሴን መካነ መቃብር ያለበት ድሬ የሼክ ሁሴን ወይ ጅማ እነዚህን ታሪካዊ ከተሞች የማየትን የመጎብኘት አስፓይሬሽን ነበረ ከውስጤ ከልጅነቴ ጀምሮ ማለት ነው እንዳጋጣሚ የሀረሩ ዕጣ ወጣልኝ ግን ለመጀመሪያ ጊዜ ነው እንዴ ሀረር ሄድከው? አዎ አላቃትም ድሮ ድሬዳዋን እንጂ ሀረርን አላቃትም ይገርማል ለእኛ ግራ ነው በጣም ግራ ልክ ነው አሁን ገለምሶ እኮ ከአዲስ አበባ ለሚሄድ ሰው በአስበተፈሪ በኩል አስበተፈሪን አልፈህ በደበሶ በኩል ነው ወደ አርበረከቴ አዎ ማለት አሁን እኛ ከድሮ ጀምሮ ለቢዝነስም ለሌላም ለህክምና የምንሄደው ወደ ድሬዳዋ ነው የሀረር መስመር ግራ ነው ለእኛ እዛ አካባቢ ላሉት እንጂ ለእኛ አይመችም ከድሮ ጀምሮ ድሬዳዋን ነው የምናውቀው እና ሀረር ለመጀመሪያ ጊዜ ነው ለመጀመሪያ ጊዜ በዚህ ጉዳይ ሄደ ነው እና ያ እጣ ወጣልኝ እንዳልሽው በዩኤንቪ ዩናይትድ ኔሽንስ ቮለንቲር ሆኜ ነው የሄድኩት እና እዛ እንደምታውቂው ነገሮች ሁሉ ያጓጉሻል የሚታየው ነገሩ ታሪኩ ባህሉ አርቱ ሁለመናው የህዝቡ መፋቀር በተለይ ቤተ እምነቶቹ ሶስት አራት ቤተ እምነቶች በአጭር ርቀት ላይ በ200 ነው 300 ሜትር ርቀት ላይ መገኘታቸው ይሄ ሁሉ ያነሳሳል ኢንስፓየር ያድርግሻል እና ስለ ሀረር ያው በፊት እንደነገርኩ በውስጥ የነበረና እዛ ሲሄድ የባሰ ጨመረብኝ ይሄ ነገር እና ለምንድነው ዝም ብለው ስለዚህ ከተማ ማወቅና ማጥናት አለብኝ ብዬ ተነሳሳው አንድ በአንድ ገባሁበት እንግዲህ ከጥቂት ወራት በኋላ በስድስት ወሬ ነው መሰለኝ በአዲስ አበባ ጋዜጣ ላይ ሪፖርት ማድረግ ጀመርኩ ያየሁትን እና ህዝቡ በጣም ያው ኢንተረስትድ ሆነ በማቅረባች ሪፖርቶች እና በዛው መነሻነት ሄድኩበት አንዳንድ አድቫይዘሮች አሉ ጥሩ ጥሩ ጋይድ የሚያደርጉ እና አህመድ ዘክሪያ እዛም አብዱሰመድ እድሪስ የሚባሉ ሰውዬ ሌሎችም አሉ ሞር እንዲህ ከምታደርግ በጋዜጣ እንዲህ የሆነ ጊዜ ውስጥ ኢትኖግራፊ ጥናት በዚህ ባህሪ ላይ ብታደርግና ያንንም እንደ ቤዝ በማድረግ ሌላውንም ህዝብ አንተ የተወለክበት ራሱ የኦሮሞ በዛ ብትቀጥል ጥሩ የምትሰራ ይመስለናል አሉን የእነሱን አድቫይ ተቀብዬ ሄድኩበት በዛ መሰረት በሶስት ዓመቴ ይሄኛው ሀረርጌ የተሰኘ መጽሐፌ ተወለደ ማለት ነው እንዴ በጣም በጣም ጥሩ ስራ ነው እንግዲህ የዚህ ኢትኖግራፊ ጥናት እያልን ዝም ብለን እንናገራለን አፈንዲና ምን ማለት ነው ኢትኖግራፊ እንግዲህ በአንድ ብሔረሰብ ላይ ማለት በብሔረሰብ ላይ ያተኮረ ጥናት መሰለት ነው በጥሬ ቃሉ ሌላ ኢትኖሎጂ የሚሉት ተርሚኖሎጂ አለ ሁለቱ ይለያያሉ ኢትኖሎጂ ብሮድ ሳይንስ ነው ትንሽ ሰፋ ይላል ሰፋ የሚል ነው እና ሞር ኦፍ ደግሞ ጥቅል የሆነ ዳሰሳ ነገር ነው ኢትኖግራፊ ደግሞ እዛው ሄደሽ ህዝቡ ባለበት ቦታ ሄደሽ እንደ ህዝቡ እየኖርሽ እንደ ህዝቡ እየበላሽ ህዝብ የሚለብሰው ቴስት እያደረግሽ ቤዝድ ኦን ዛት ጥናትም እያካሄድሽ በምትደርሽበት ውጤት መሰረት አንድ ነገር መጽሐፍ ማለት እንደዛ ነው ኢትኖግራፊ የዕለት ተዕለት ኑሮንና የኑሮን ብልሃት በአጠገብ ሆኖ መረዳት መረዳት በቅርበት ማለት ነው በእኛ ሀገር በዚህ ረገድ ብዙ አልተሰራም ማለት ይቻላል የህዝቦችን ሜሞሪ ወይንም ትዝታን መዘገብ ባህልን ትውፊትን የኑሮ አኳኋንን የማድረግ ጊዜ የብሔረሰቦች ጥናት በዝርዝር ብዙ ለብዙዎቹ አልተሰራላቸው የተወሰኑት ጋር እርግጥ ብዙ ይታወቃል አንተስ በዚህ በኩል ምን ትላለህ አዎ ልክ ነው እንግዲህ ተመልካች ነው የሚፈልገው ኢትዮጵያ ካላት ሀብቶች መካከል አንዱና ትልቁ ይሄ የሰማንያ ብሔረሰቦች እመቤት መሆኗ ነው እና እያንዳንዱ ብሔረሰብ ውስጥ የተለያዩ ኢንተንሲንግ የሆኑ ማለት ለአገር የሚተርፉ
ቁም ነገሮች አሉ። ባህል፣ ትውፊት፣ ታሪክ ሌሎችም እና በዚህ ረገድ እንዳልሽው ብዙ አልተሰራበትም። አንደኛው የግንዛቤ እጥረት ይመስለኛል። ያው የግንዛቤ እጥረት እንዳለ ሆኖ ሁለተኛው ደግሞ እንዳልሽው መገናኛ ሁኔታ ማለት አክሰሲቢሊቲው እዛ በየርሰቦች ባሉበት አካባቢ ዓለም ይሄዱም አንድ ነገር መስለኝ። ግን አንዳንድ የተሳካላቸው እዛ ደርሰው ብሪሊያንት የሆኑ ስራዎችን አው ሰርተው ሲመጡ ይታወቃል። መስታል እንስጥ እንስጣው አው ንብሰድ ፍቅረ ማርቆስ ደስታ እናውቃለን። አው ደውሞ አስተማሪ ሆኖ እንደተቀጠረ ልክ እንደ ሀመሮች አክት ማድረግ ጀመረ። እዛ የተሰማውን ያየውን በልቦለድ ይብቃ የምንድነው መጽሐፍ ስሙ ከቡስካ በስተጀርባ ከዛ ኢቫንጋዲ አው ከዛ ይዘርሲዎች ፍቅር አው ብሎ በሐመር በረሰብ ላይ ያተኮረ ኢትኖግራፊ ልቦለዶችን ይጽፍ ነበር። እና በጣም ኢንተረስቲንግ ነው። እኔ እንደምመስለኝ አክሰቢሊቲው ካለ ሁኔታዎች ከተመቻቹ የሚጽፉ ሰዎች ብዙ ያሉን ይመስለኛል። ዋናው አክሰስ መኖሩ እና እንደው የሚያግዝም መኖሩም አንድ ነገር ነው። አዎ አጋጂ የሚያስፈልጋለሁ ለንመለስበታለን ይሄን ጉዳይ። እሺ ከው ገለምሶ ከተማ ነው። አንተም የሐድራ ሰፈር ልጅ ነኝ ትላለህ። አዎ ድሮ ገለምሶ የሚታወቀው በቡና ነበር። አሁን ገለምሶ የሚታወቀው በጫት ነው። እንደው ገለምሶን ብቻ ሳይሆን የጫት ነገር አወዳ ይባላል፣ ሄርና ይባላል። እንደዚህ በጫት እንግዲህ ስማቸው ከመጣራው እዚህ አዲስ አበባ ከተማ ውስጥ ማለት ነው እንግዲህ። እና ሌላው ባንተ ደግሞ ባፈንዲ ልትታወቅ ነው ገለምሶ ማለት ነው። ነው ወይስ ሌላ ታዋቂ ሰዎች አሉ? እኔ እንጃ አላት እኮ በጣም ሰዎች ናቸው እንትን የማይሉት እንጂ አላት በጣም በጣም ታዋቂ ሰዎች አሏት ከኔ በፊትም። እኔ እንጂው የገለምሶ ወጣቱ ደግሞ እንትን ያስታውሳል በገለምሶ። አዎ እንደዛ ልባል ይችላል እንጂ አላት። እንዳልሽው ያድራስ ፈልጅ ነኝ። ጫቱም አለ ነበረ በፊትም። የሚያሳዝነው ነገር ማዛ ጫቱ ከከተማዋ ጋር ብዙም እንትን የለውም ማለት የገለምሶ ጫት ተብሎ እዚህ ሸጥና ያለን በዚህ መስመር በሸዋ መስመር ማለት ከመታራ ጅምር እስከዚህ ድረስ ይቸበቸባል እናቀዋለን። አብዛኛው ሲታይ ግን ከገለምሶ የለም የሚመጣው።
ከመቻራ ጀምሮ እስከ በዲስ ባሉት ከተሞች ካሉት ከዚህ የሚጫኑ ጫት በጥቅላላ የግለምሶ ጫት እየተባለ ነው የሚቸበው እና ይሄ በጣም ልብ ይነካል ኦልዌይስ ልብን ከሚያሳዝኑ ነገሮች መካከል አንዱ ይሄ ነው እንዲያውም እንደምታውቂው የት አገር ልጅ ነህ ታብ የግለምሶ ካልክ በቃ ይስቃሉ ብዙ ሰዎች ተዚላቸዋል የጠሉት ተዚላቸዋል እና ይሄ እንዳልሽው ከተማ የቡና ከተማ ነበረች እና ኡባዲ ኦክሰዲ አሁንም አለ ነገር ኦክሰዲ ኡባዲ ነው ሌሎችም ነው መምሪ ሙላቱ የኔ አባት አለ እስማኤል አመዩ ናሲር ሰናአኒ ሌሎችም ነጋዴ ነበሩበት ዘመን እስከ ውጪ ድረስ ተታወቅ ነበር በቡናው እንግዲህ በጅቡቲ በኩል ወደ ውጪ ላካል ቡናው በተለይ ሀረርጌ ቡና መቀየጫ ነው ይባላል እነተኛው አረቢካ የተባለው ቡና እዛ ነው የሚመረተው ይባላል እጅግ በጣም ምርጥ የቡና እንግዲህ ምርት ነበር እዛ አካባቢ በአጠቃላይ እሱ በጫት እየተተካ መጣ ይሄም ያሳዝናል ይሄ ነገር እንዴት እንደሆነ ኮዝ ትልቅ ሪሰርች የሚፈልግ ይመስለኛል ምን እንደሆነ እኛም ሊገባን አልቻለም መከረነው ነበር በሆነ ጊዜ ላይ ምንድነው ይሄ መተካካቱ ጫት በቡና ማን ያመጣው መቼ ነው የተጀመረው የሚለውን ነገር ከሆነ ጓደኞቼ ጋር አሰስ ለማድረግ መከረን ነበር ያው መንገድ ላይ በእንጥልጥሉ ታው ነው እንጂ እና ያው ዘመኑ መሰለኝ ማለት ዘመኑ ብቻ ሳይሆን እንዴ መሰለሽ ቢዝነሱ ራሱ ነገሮችን ይቀያይራል ቡና በአመት አንዴ ነው የሚመረተው ወይ ሶስቴ ወይ በሁለት አመት አንዴ አንድ አመት እንዲያውም ድራሹ ይጠፋል ይሄ ሲቢዲ የሚባል በሽታ አለ ኮፊ ቤሪ ድራሹን ያጠፋዋል ጫት ግን በአመት ሶስቴ አራቴ እንዲያውም አሁን የውሃ ሞተር እየገዙ ገበሬዎቹ በጣም ተጠናክረው እስከ አራት አምስት ያመርታሉ ጫቱ ሁለተኛ ደግሞ ብዙ ልፋት አይጠይቅም ሶስተኛ ደግሞ በተፈለገው ጊዜ ሁሉ ገንዘብ መሆን ይችላል ጫት ቡናን ግን ፍሬ እስኪያፈራ ማን እስኪል መጠበቅ አለብሽ ስራውም በጣም አድካሚ ነው የቡና በጣም አድካሚ እና የጊዜው መኮትኮት አካፋ እንትመርት ይፈልጋል አይደል ሲወልድም በስንት አመቱ ነው ጫት እኮ በሁለት አመት በሶስት አመት ለምርት ይበቃል እነዚህ ልዩነቶቹ ገበሬ ወደ ቡናው እንዲሳብ ወደ ጫቱ እና ማርኬት ላይ ደግሞ ዲማንዱ በጣም ሃይ ከጊዜ ወደ ጊዜ ጨመረ ነው ይመጣ ከውጪም ብትይ ወደዚህ እና ለዛ ነው በቀላሉ ወደ ገንዘብ የሚለወጥ ነገር ነው እና ለዕለት ኑሮ የሚረዳ ነገር ነው ጫታው እንግዲህ ያለማያንም ውሃ ያደረቀው ብዙዎቹን ይሄ አሁን ደግሞ በዚህ በሞተር ውሃ እየተሳበ የሚደረገው ነገር ኢንቫይሮንመንት ላይም አንድ ሌላ ችግር ያለው ይመስለኛል ወደ ገለምሶ እንመለስ እሺ ወደ ገለምሶ እንመለስ ገለምሶን ለማያውቁ ሰዎች እንደው እንግዲህ ምዕራብ ሀረርጌ ውስጥ በጣም ከሚታወቁት ከተሞች እንደነ ገለምሶ መቻራ በዴሳ ሄርና ያንቺ ከተማ ሄርናስ በተፈሪ እነዚህ እንግዲህ ታወቃሉ አይደለ? ስለዚህ ገለምሶን ለማስረዳት ያክል በአንደኛው ጽሁፍህ ላይ ጥንታዊት ከተማ ናት ትላለህ እንደውም ከሐረር ማትተናነስ ትላለህ ስለ መሰራረቷ ትንሽ ትነግረናለህ? ከየት መጣ ብዬ ነው ይሄ እንደዚህ እንደው አላላተም ሰላችሁ ገለምሶ ትላለህ? ኦኬ እሺ አው ቀድም ያልኩሽ ነገር ነው እንግዲህ በጣም ልቤ ይነካል ቀድም የጫቱ ነገር አው ታሪክ ያላት ማለት ደህናፍ የሚነበራት ከተማ ናት የዛሬን ያድርገውና ስልቅ ከሚባሉት ሀረርጌ ውስጥ አራት አምስት ከተሞች መካከል ነበረች እና አሁን ይሄ ጨረንጉላ ጫት የሚሉት ነገር መጥቶ ድራሿን አጠፋት እና ስሟንም አጠፋት እኛንም ያው ዘሌላ እያደረገን ነው እና ያንን እንትን ለማስቀረስ የራሴን የበኩሌ ላድርግ ብዬ ነው እንግዲህ ለማያውቃት እንዳልሽው ገለምሶ እኔ እንጃ በእድሜ ከሐረር ትበልጣለች ብያለሁ እንትን መጣጣናለች ሐረርን የሚደርስባት የለም በምስራቅ ኢትዮጵያ ይቀየማሉ የሐረርጌ ሰዎች ኖ እውነትም ስለሆነ ነው እንጂ እውነት ባይሆን ኖሮማ እንትን እንፎካከር ነበር እንፎካከር ነበር ሐረር ትበልጣለች ከዛ ጉርሱም ነው መሰለች በሐረርጌ ውስጥ ገለምሶ ከዱሮ ጀምሮ የእንትን ከተማ የከተማነት ባህሪ ከነበረች ከተሞች መካከል ነበረች
እና አመስራራቱ እንደሚባለው የኦሮሞ ህዝብ ይሄ ራሱን የገዳ የምስራቅ ኦሮሞ የራሱን የገዳ አድሚኒስትሬሽን ኮንፌዴሬሽን ሲመሰርት አንድ ካቲ ማለት አማካሪ የህግ አማካሪ ፈለገ አስፈልገው እና በወቅቱ እንደዚህ አይነት ኢላይት እንዲሆን አማካሪዎች የሚገኙት ሀረር ከተማ ነበር። በዛ መሰረት መልእክት ልከው ወደ ሀረር ከተማ ለሼክ አባዲር አንድ አውሰኢድ የሚባሉ ሰውዬ አውሰኢድን በአማካሪነት ላኩላቸው። አባዲር ወደ ገለምሶ ተላኩ እና በዛን ጊዜ በነበረው ባህል መሰረት የግዴታ የኦሮሞ ብሔረሰብ አንዱ አካል መሆን አለብሽ ማለት በመጋሳው ይብግዲፈቸው የሚሉት በዛ ደንብ መሰረት አውሰኢድ ቃሉ የሚባለው የኦሮሞ ጎሳ አካል ሆኖ እና እንደ ቃሉ ነው የሚታዩት በመጋሳ እና ይዛ አካል ሆኖ እና ስማቸውም ተቀየረ አውሰኢድ የሚባለው ኡሶ ተባለ። በዛን ጊዜ የኦሮሞ ህዝብ የሚከተለው እምነት በአብዛኛው ባህላዊ እምነት ህዋቄ ፈታ የሚባለው ነበር። አውሰኢድ ግን ሙስሊም ነበሩ እና መስጊዱን እንዲሰሩ ፈቀዱላቸው። የሳቸው ዘገለም ሶስት እዛው እንዲሰግዱበት እንዴ መስጊዱ ተሰራ እና ያው ኦሮሞ ሲጠሩት መስጊዱን ገልመ ኡሶ። ገልመ ማለት በኦሮሞ እንትን በኦሮሞ ተርሚኖሎጂ ያው መስጊጃ ቤት ቤተክርስቲያን የሚሆን የእምነት ቤተ እምነት ማለት ነው። መስጊድም ገልማ ነው። የባህላዊ እምነት የሚካሄድበት ቦታ ገልማ ነው። ቤተክርስቲያንም ገልማ መስጊድም እንደዛ ነበር። እና ገልመ ኡሶ ማለት ጀመሩት። ገልመ ኡሶ እያሉ ሲጠሩት ከረጅም አመታት በኋላ ያቺ ገልመ ኡሶ ሪቮልቭ አድርጋ ወደ ገለምሶ ተለወጠች ነው የሚሉት። ይሄ ነው ታሪኩ። እንደዛ ነው የገለምሶ ታሪክ። ገንደ ኡሶ ሲባል አስታውሳለሁ፣ ግን ከዛ በኋላ ኡሶ የሚለው ያው ስም ነው ይመስለኛል እንደማንኛውም። አዎ አዎ። እናንተ አሁን ኡሶ አለ። ኡሶ አሊሾሮ ታዋቂ ሰው ነው። ፊርማ ሂርና ከባቢ የኦሮሞ ስም ነው ኡሶ። አዎ የኡሶ መንደር ማለት ነው። ገንደ ኡሶ ማለት ገንደ ኡሶ። እዚህ ጋር ደግሞ ገልመ ኡሶ ነው። ገልመ ኡሶ ነው። ገለምሶ ሆነው። አዎ። እና ሞር ሪያሊስቲክ ሊሆን ይችላል የሚያሰኘው ገለምሶ የሚባል ከተማ የለም በአለም ላይ ከሷ በስተቀር። ይገርማል። አላውቅም። የለም፣ ገለምሶ እሷ ብቻ ናት። ስለዚህ አሁን መስጊዱ የጥንታዊ መስጊድ አሁንም አለ? አይ የጥንቱ የለም አሁን ፈርሷል። አዎ። ያኔ እሳቸው መስጊዳቸውን የተከሉበት ቦታ አለ እና ባይ ዘ ወይ እዛም አልሞትም አውሰኢድ። በኋላ የሆነ እንትን ኮንትሮቨርሲ ተፈጠረ ከኦሮሞ ህዝብ ጋር እና ወደ ሀረር ነው የተመለሱት ይባላል። እዛ ነው ያረፉት እና አውሰኢድ አሊ ተብሎ መቃብራቸው ሀረር ነው ያለው። እዛ ነው ያረፉት። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን አፈንዲ ሙተቂ ሲሆን አፈንዲ በሙያው ኢኮኖሚስት ቢሆንም በስራ ኤትኖግራፈር ነው። የቅዳሜ ከሰዓት በኋላ ከኛ ጋር በመሆናችሁ እጅግ ደስ ይለናል። ከባቡር ላይ ወርጄ ከዚራን ስረቅጣት አየሁኝ ብቅ ብላ የሀረሯ ወጣት። ጥቂት ልፍ ብዬ ጉዞዬን ስጀምር ብቃለች ያቺ ቆንጆ ልቤ ልታሸብር። አንቺ አንቺ ቆንጆ ቆንጆ የሀረር ወጣ እስከ መቼ ልኖርዮ ልቤን እያቃጠልሻ። የመውደድ ሀረጋለሽ የማስደንገጥ አረንጋ ልክ እንደ ጽጌረዳ ውብነሽ ገና ለግላጋ። አጥንቶቼን ሰባብረሽ መንፈሴን አድክመሽ ምንጊዜ ልቤ ገባሽ በደም ስር ያቋርጠሽ። አንቺ አንቺ ህልዋ ህልዋ የሀረር ወጣ እስከ መቼ ልኖርዮ ልቤን እያቃጠልሻ። ሀረር ያለሽ ወጣት
tolo dirishilin men pasem ta jenqech mesrat fuzu makate nei waym libben amchi malishilin wadene masol yakaten kefohulun tagerbedne anchi anchi goncho goncho ya harerota skemache lenorio leben yakatalsha yemoudet haregalesh yemasdenget malenga lik inde zigereda umnesh genal eklaga kebabur lay werije keziran sirqtati ayehoy bekebela ye harero wotat anchi anchi konjo hilwa ta skemache lenorion lebeniak atelsha skemache lenorion lebeniak atelsha skemache አፈንዲ እንግዲህ የተወለድከው ገለምሶ ነው አንደኛም ሁለተኛም ደረጃ ዛው ነው የተማርከው አዎ የልጅነት ትዝታን ደሞ አንድ አንድ ነገር እንጫወታ እርግጥ በደርግ ጊዜ መሰለኝ የተወለድከው አንተ ይመስለኛል መጀመሪያው ያካባቢ በጣም አዎ ያውም ወደ መጨረሻው አካባቢ ነው መጀመሪያው አካባቢ ነው አዎ 70 ነው የተወለድኩት አሃ 70 ነው አይ ደርሰህበታል ማለት ነው በደንብ ነው ማለት ትምርት ቤት ብዙ ጊዜ አሁን እርግጥ በቋንቋ መማር አለ ብዙ ልዩነት አለው እሺ ግን አፍ ይፈታበት ቋንቋ ኦሮምኛ ነው የሚሆነው ወይም አረብኛ አላቀም ኦሮምኛ ነው ኦሮምኛ ነው ትምርት ቤት ስትሄድ አማርኛ ነው አዎ አረብኛ መድረሳ አረብኛ ደግሞ መድረሳ ቤተሰብ ይናገራል እንሰማለን ከቤተሰብ አዎ እንግዲህ ብዙ ጊዜ በሐረርጌ አካባቢ የኖሩ ሰዎች ቢያንስ ሁለት ቋንቋ ይችላሉ ልክነሽ እናት ቋንቋቸውን እና ኦሮምኛ ወይ ኦሮምኛና አረብኛ ወይ ሶማሊኛ ወይ አደርኛ አንዳንዶቹ ድለኞቹ ደግሞ አራት አምስትም ያውቃሉ አዎ እና እንደዛ አይነት ውድል አለ ብዙ ቋንቋ ማወቅ አዎ እና በተለያዩ ባህል ውስጥ መኖርም ማደግም አለ በጽሁፎች ላይ ይሄንን መለከታለሁ የዚህ የክርስትናውንም የሙስሊሙንም እንትን በተዘታም ታነሳዋለ እሺ እና ምን አይነት ልጅነት ነበር ልደህ ብዬ ነው እንደ ገለሱ ያው የከተማ ልጅ ነኝ እንግዲህ የገለምሶ ከተማ ልጅ ነኝ እዛው ነው የተወለድኩት አንቺም እንደምታውቂው ሌሎችም እንደሚያውቁት ሐረርጌ ያለው ባህል በጣም የተነከረ ነው ማለት የህዝብ ለህዝብ ትስስሩ እጅግ በጣም የተነከረ ነው ከልጅነታችን ጀምሮ ሶሻል ላይፍ ነው እንግዲህ ፐርሰናል ላይፍ የሚባል ነገርም ያለ አይመስለኝም ሶሻል ነው እዛ ሁሉም ነገር እና በዚህ ብቻል ኢንተራክሽኑ ሃይ በመሆኑ የተነሳ የህዝብ ልጅ ሆነሽ ነው የምታድጊ እንጂ ራስሽ እና ሁለተኛ ደግሞ ምን እንደሆነ አይ ዶንት ኖ በዛ ዘመን ቁጥጥር የለም ይሄ ኤክሰሲቭ ኮንትሮል አሁን እንደሚደረገው ልጅ ከግቢ አይውጣ ምናምን እንደዚህ አይነት ነገር የለም እንለቀቃለን ገበያ ቦታ ምናምን ዋና ጋራ እንደፈለግ ነው እናድርግ ነበር እና ያ ነው እንግዲህ ውስጥሽም ብዙ ነገር እንዲቀረጽ የሚያደርገው መስለኝ ይለያያል ዘመኑ ማለት ነው እና ይመች ነበር ይሄ እንትኑ በዚህ መሰረት ያው በጉርብትናው በመኑ ውስጥ ነበርኩበት እና ለዛ ነው በጽሁፎቼም ውስጥ እነዛ ነገሮች የሚገልጸው ብዙ ጊዜ ደግሞ አንዳንድ ጊዜ ቤተሰቦቻቸው በንግድ ላይ የተሰማሩ ልጆች ትምህርት ብዙም አይገፉም አፈንዲ ኦኬ ወዲያው ቤተሰቦቻቸው ወደ ንግድ ውስጥ እንዲመጡ ያደርጓቸዋል እና ብዙ አይሄዱ እዛው ይቀራሉ ኦኬ እና ያንተ እንዴት ነበር ለልህ ነው ቤተሰቦችህ ንግድ ውስጥ ነበሩ ያው ይመስለኛል ቀደም አንስተዋል የቡና ንግድ ብለኛል ምናልባት ሱቅ ደግሞ አብሮ ይኖራል አዎ እዛው ውስጥ ገንዘብ አልሳት ለምድ ቀረ አይ ነበርክ ለምጄ ነበር እንትን ነው እንዴ መሰለሽ ከቤተሰብ መሃል ትንሽ ለየት ያለ እንደ ጋይድ ሆኖ ሊድ የሚያደርግሽ ከተገኘ ያው ያንቺ ማቅጣጫ ወደዛ የሚመራበት ሁኔታ አንዳንዴ ይፈጠራል እና አያታችን የተለዩ ሰዎች ነበሩ በአካባቢ ያባት ማለት ነው ገጠር ነው የሚኖሩት እሳቸው
ግን የትምርተን ፋይዳ ከልጅነታቸው ጀምሮ ያቁት ነበር። እንደምታቂው አንቺ በክርስቲናም እኮ ስኮላ ከገባሽ እንትን ተሆናለ ይባል ነበር አይደል? አዎ። በእስልምናውም ያው ይሄ የምናምን ትምርት ነው አትሂዱ እንዲትላል ይባል ነበር። አያቴ ግን ያንን በየር በልጅነታችን ሰብረውት ራሳቸው ነው ደብተር የሚገዙልን ምን የሚሉ በእያመቱ ዩኒፎርም የሚገዙልን ነበር። እሳቸው ናቸው ወደ ትምርቱ ጋይድ የሚያደርጉን ከልጅነታችን። እና ደግሞ እንደ እድል ሆኖ የመደመጥ ስጦታ አላህ ሰጥቷቸዋል። እና ይሰማቸው ነበር ቤተሰብም ሌላውም እሳቸው የሚሉትን ቃል ይሰማ ነበር። እና በዛ ምክንያት ነው እንግዲህ ወደ ገንዘቡ ምናምን አው ምክንያቱም በቀላሉ ነግደህ ገንዘብ ማግኘት ይቻላል እኮ አው ምንም ነገር ሰርተ። ስለዚህ ብዙ ጊዜ ገንዘብ ያታለላቸው ይቀራሉ ወጣቶች ልጆች በተለይ ወንዶች። እሱን ብዬ ነው እንደ ድል እሳቸው ነበሩ ያው በሳቸው ትጋት ካስተማሪዎች ወደ ስነ ጽሁፍ የገፋፋ ሰው ነበር። ከወጣትነት ጀምሮ ተጽፋለ ይመስለኛል ፈንዴና ንባብስ ብዙ መጻፍ ታገኝ ነበር። አሁን ገለምሶ እንግዲህ ትምርት ቤት ውስጥ ያለ ላይብረሪ ሊኖር ይችል ይሆናል። ከዛ በተረፈ ሌላ ይኖራል ብያል ገምተም አይደለም። ሬዲዮ ጋዜጣ መዝናኛ ምን ነበር? አዎ ወደ ጽሁፉ እንግዲህ ጥሩ ጥያቄ መጣሽ። አሁን እንግዲህ ወደዛ እንዲያው እንትን ነው በንባብ ነው እንዳልሽው ያ በልጅነታችን ሻይ የሚጠቀለልበት ዳቦ የሚጠቀለልበት ጋዜጣ ከማንበብ አው ሊፋፋ አመጣሽ ጨዋታው አው ሊፋፋው ነበረች። ሊፋፋው አይጣልም እንዲሁ ደግሞ ሊፋፋ የሚባለው ግን ከአረብ ሀገር የሚመጡ ጋዜጦች ወይንም እንግሊዘኛ ጋዜጦች ናቸው። አው በጠቅላላ ጋዜጣ ጋዜጣ ጠቅላላ ሊፋፋ ለምን እንደዛ እንደሚባል አላቅም። ብዙ ጊዜ ለውጭው ጋዜጦች ነው ሊፋፋ የሚለው የሚሰጠው ግን ጠቅላላ እንትኑ ሊፋፋ ነበር። እነዛም በማንበብ ነው የጀመርኩት ይመስለኛል። ከዛ ደግሞ አባቴ የእንትን ቋሚ ደንበኛ ነበር የአዲስ ዘመን ጋዜጣ። አባቴና አንድ ደግሞ አማቼ ያለ የአዲስ ዘመን ቋሚ ደንበኛ የአዲስ ዘመንና የዛሬት ኢትዮጵያ ሁለቱ ናቸው የካቲት መጽሔት እነሱን ያመጡልን ነበር። በዛ በንባብ ነው የገባሁበት እንጂ እንዲህ ገፋፍቶኝ ሰው ገፋፍቶኝ አይመስለኝም። እና በንባብ ገባሁበት። ሌላው ደግሞ ኢንፍሉዌንስ አድርጎኛል የምለው በአቅራቢያችን እንትን ነበር እንደምታውቂው የሐረር ሬዲዮ ጣቢያ። አዎ ብዙ ተደማጭነት ነበር በዛ ዘመን። ዘፈን አለ ስንት ነገር አለ። አዎ ጥሩ ጥሩ ጋዜጠኞች ነበሩበት ሚሊዮን ለማ አልፊያ አብዱል ወሃብ አብዱላጂ አደም በኋላ ላይ ደግሞ ጃፈር አሊ አዎ እነዚህ ነበሩበትና እነሱን ሳዳመጥ የነሱን ፕሮግራም ሳዳመጥ በነሱ መሳብ ያው መደፋፈር ጀመርኩ መጻፉ። እና መጀመሪያ ጀመርኩትም በእኔ እንጃ በአዲስ ዘመን ለአዲስ ዘመን ተጽፍ ነበር። አይ አዲስ ዘመን አንድ ጊዜ ብቻ መሰለኝ በ81 አዎ በ81 ያኔ 10 አመት ልጅ ሆኜ ማለት ነው አንዴ ጽፌ ነበር። አስተያየት ነው ጻፍከላቸው? አስተያየት አይደለም እንዲህ ቀልድ ነገር ናት። አሃ ጠፋብኝ አሁን ግን ርዕሱን አስታውሰዋለሁ። ምናልባት እንግዲህ በፊት ቢሆን የጳውሎስ ኞኞ አንድ ጥያቄ አለኝ እንደዚህ እንደዚህ እሱ እኛ ያደግንበት ነው። ኦኬ የእናንተ ዘመን ደግሞ የተለየ መሰለኝ። አዎ ለወጣቶች የሚል አምድ አለ። አዎ አዲስ ዘመን ላይ እና 81 ሚያዝያ ውስጥ መሰለኝ አውጥተውታል ቡጢ በመላላክ ነው የሚለው መሰለኝ አንስተኛ ጽሑፍ ናት። በዛ ነው የጀመርኩት። ከዛ ደግሞ በተመሳሳይ ጊዜ የሐረር ሬዲዮ ጣቢያው ተሳትፎ ነበር መሳተፍ ጀመር ጎዛ ብዙ አመት በዛ ላይ ቆይቻለሁ። ከዛ ግን በመዓል ጠፋው ያው በብርስም ካልሆነ ረጅም ጊዜ አልጽፍም ነበር በብርስም እንጂ በእንግዲህ የመደፋፈር እስከሚመጣ ድረስ አው ያው በራስ መተማመን አው ይሄንን መጻፍ ራሱ በብርስም ነበር መጀመሪያ የጻፍኩት። አረባ ሁኔታዎች አላመች ብለው ነው በራሴ ስም እንዳሳተም የተገደድኩት እንጂ ብዙም እንትን አልነበረኝም ኢንትረስት አልነበረኝም። ምን ተቀመህ ግን ንባብ ምን ተቀመህ ዛሬስ ምን ይጠቅማል? ያው ንባብ አንደኛ እውቀት ነው እንግዲህ እውቀት ነው ካንቺ ጋር የሚቀረው እሱ ነው። ሁለተኛ ደግሞ አሳሰብን ሼፕ ያደርጋል ወደፊት እና እውቀት እንትኑ ራሱ ያነበብሽ ቢጠፋ ራሱ አውትሉክሽ ሰፋ ይላል ሆሊስቲክ የሆነ ሰፊ የሆነ አመለካከት አሳሰብ ሊኖርሽ ያደርጋል ከንባብ። ሶስተኛ ደግሞ እንትን ነው በራስ መተማመን
በንባብ ውስጥ ዴቨሎፕ ታድርጊያለሽ እና ጥሩ ነው ንባብ ያለንም እሱ ነው እውነት ነው አንድም በተለይ ከአዲስ አበባ ውጪ ባሉ ከተሞች ውስጥ ስትኖር የጊዜ ማሳለፊያም ነው ከብዙ ነገር የሚጠብቀህ ነው yes አለዛ ጠፍቶ መቅረትም አለኮ አው ለዛም ነው ግን እንትንም ብቻም አይደለም እንዲያውም ብዙ ጊዜ አይተሽ እንደሆን ብዙዎች እኮ ጻፊዎቻችን ድርሰታቸውን የሚጀምሩ የድሮዎቹን ያሁኖቹን እንጃ አይተሽ እንደሆን ክፍለ ሀገር ለስራ ተመድበው በሄዱበት ጊዜ ከዛ በመጫር ነው የሚጀምሩት እነት ነው ብዙ ጊዜ አለ ብዙ ይቴዳል አው ብዙ መሄጃም የለም እና ሱሱ የሚያዘናጋ ነገር ያነባሉ ይጽፋሉ ያነቡትን እንትን ይላሉ ይጽፋሉ እነት ነው እነት ነው እንግዲህ ሁለተኛ ደረጃ ከጨረስክ በኋላ ወደ አዲስ አበባ ዩኒቨርሲቲ ነው መጣኸው ጽሁፍህ ላይ በተለይ የቁጥር ሁለት ትምህርት ቤትን ታነሳዋለ ማነን ኤራ ትለዋለ ገረመኝ ነው በጣም አንድ ቤት በጣለን ግዜ ካቶሊክ ቤተክርስቲያን ነው አይደለ አዎ ከዛ የወረዳ ጽፈት ቤት አዎ ከዛ ዳሪ ተማሪ ቤት ከዛ በ62 እስር ቤት ይክለ እስከ 71 ድረስ አውልክ በ72 ትምህርት ቤት ሲሆን ላንተ ደረሰልህ አይደለ አዎ በጣም ገረመኝ እንደዚህ ምናልባት አልተመራመርናቸው ይሆናል እንጂ እኛም ባለፍንባቸው ነገር ውስጥ እንዲህ አይነት አጋጣሚዎች ሊኖሩ ይችላሉ አመለጥራ እንዳልሽ በጣም ታሪካዊ ነው እኔ እንጃ ለምን እንደሆነ አይ ዶንት ኖ ይወዱታል ለእስር ቤትም ለምንም ለሁሉም ሆነ ያገለግለ ምን ፎቅ ቤት ነው አይ የካቶሊክ ቤተክርስቲያን ነው እንደዛ ነው የሰራው ታወር አለው ትልቅ አሃ ትልቅ ታወር አለው ምን ነው የሚባለው የደወል ቤት አይነት ነገር አው ሚናራ ነው ምን ነው አው ሚናራ የደወል ቤት ነው የሚባለው በእንትኑ የካቶሊክ ታወር ነው ታወር ነው አው ቤል ታወር አዎ የደወል ቤት እንደ የደወል በአማርኛ ቤል ታወር ነው የሚሉት እሱ አለው በጣም ረጅም ነው ቤል ታወሩ እና ስትራቴጂክ ነው ቤታው ደግሞ ከተማው ጫፍ ላይ ነው የሰፈረውና ትምርት ቤት ሆኖ ለኛ ድረስ እንዳልሽ እና እዛ ነው ብዙ ነገሮችን የተላማመን ነው እኛም ያው ትምርት ቤት ነው ጓደኝነት እንድታፈሪ መጀመሪያ ከሰው ጋር መተቀላቀዩ እና ከነበሩኝ ትዝታዎች ከነበሩኝ ከተማርኩባቸው ትምህርት ቤቶች የማይረሳኝ መስሱ ነው አሁንም ትምህርት ቤት ነው አሁን እራ አሁን ትምህርት ቤት ነው ገለምሶ ሄደ ታቃለ አፈንዲ ማሺ አሁን ቅርብ ጊዜ ማለት ነው አዎ ከሁለት ወር በፊት ነበርኩ አረባከ አዎ እዛው ነበርኩ ሄዳለሁ አመት አንድ አትሊስት አሉ ቤተሰቦች አባቴ አርፈዋል በቅርቡ እናቴ አለች አሁን አይ የሚጎትተ ነገር አለ ማለት ነው አይ ባይኖርም ሄዳለሁ ምክንያቱም አንድ ማቃት እኮ እሷን ነው ከማንም በላይ እውነት ነው አዲስ አበባም ከሐረርም በላይ ማቃት እሷን ነው በቃ ከጥሉ አዲስ አበባና ሐረር ነው ማቃቸው እና እሷ ከቀረች እኔም ራሴ ቀረሁ ማለት ነው እጠፋለሁ መጀመሪያ ጊዜ ሐረር ሄድክበትን ነግራናል ድሬዳዋ አዲስ አበባ የመጣህበትን ታስታውሳለህ አው ድሬዳዋ ከዘመድ ጋር ነው የሄድኩት መስለኝ ልጆነ አው ልጆኝ በደም ባላስታውስም አው ያኔ ሰው ሲታመም ወደ ድሬዳዋ ነው የሚሄደው አው በደም ባላስታውስም ማን እንደሆነ አንድ ሰው ነው ብቻ ማለት እንትና የሚባል መስለኝ ሐሰን ፋራ መስለኝ ሐሰን ፋራ የሚባል ሰው ነው እንዳልኩሽ ቅድም እንዳልኩሽ አያቴ ተሰሚነት ነበራቸው ያ ሰውዬ አያቴ ተማሪ ነበር አሱና ካምፓኒ አድርጌ ሄድኩ መሰለኝ አው እና በዛ አጋጣሚ ድሬዳዋን ያየዋት ወልሞስ ልጅ ነው ግን ያኔ ያው ለፓሪስ እንደሚሄድ አርከ ቁጠረ አው ልጅነት ስላለ ብዙ ለመታዘብ አልቻልኩም ድሬዳዋን በልጅነት በኋላ ደጋግመ ስታያት በኋላ ነው አው ደጋግመ ሳያት የሐረር ጌይ እና ኡመተ ፈናን ኡመተ ቀሽቲ ድሬዳዋ ደራሲ ከአፈንዲ ሙተቂ ጋር ያደረግነውን የመጀመሪያውን ክፍል ጨዋታ እዚህ ላይ እናሳርፋለን። ሙዚቃን ጋብዛችኋለን። ተመልሰን በሁለተኛው ክፍል እንገናኛለን። ሸጋይ ረፍት ቀን እንድታሳልፉም እንመኛለን። Thank you.
ለዚላ ስለው በቷስን ላውራ የሃረር ሊነቻዋሽ ማዶ ልቤት ጭንቋል ሷን ወዶ በእናት ባባቷ ቤት በጥሩ ሁኔታ ያለ ቅዝቃዜን አድጋ በሞቅታ የብርቱካኑ ሃን ጠጥታ ጭማቂ ሆና ተገኝታለች የልብ ያስጨናቂ ልጅቷ አቤቱ በቷ ሰው ማስደሰቷ የሃረሊ ነች ወጣቷ ጀጎሎ ቤቷ ልጅቷ አቤቱ በቷ ሰው ማስደሰቷ የሃረሊ ነች ወጣቷ ጀጎሎ ቤቷ የድሬ ልጅ ነች ከዚራ ስለው በቷስን ቱላውራ የሃረር ልጅ ነች አዋሽ ማዶ ልቤ ተጨንቋል ለሷን ወዶ ስትሄድ በመንገድ ላይ ፈገግታ ሳይታኝ እሷን ስከተላት ጀጎል ገባይ ትታኝ በማላውቀው መንደር እሷን ተመልክቼ መውጫው ግራ ገባኝ ጀጎል ገብቼ ልጅቷ አቤቱ በቷ ሰው ማስደሰቷ የሃረሪ ነች ወጣቷ ጀጎሎ ቤቷ ልጅቷ አቤቱ በቷ ሰው ማስደሰቷ የሃረሪ ነች ወጣቷ ጀጎሎ ቤቷ ነጨ ከዚራ ስለው በቷስን ቱላውራ የሃረሪ ነጫዋሽ ማዶ ልቤ ተጨንቋል ለሷን ወዶ ሃረር ጌተውልዳኒ ሃረር ጌአፈራስ የመልኳ ደም ግባት የውበቷ ጥራት እና ብላቴ ድም ታቀረቅራለች ስለማችል ማየት ፈራለች ልጅቷ አቤቱ በቷ ሰው ማስደሰቷ የሃረሪ ነች ወጣቷ ጀጎሎ ቤቷ ልጅቷ አቤቱ በቷ ሰው ማስደሰቷ የሃረሪ ነች ወጣቷ ጀጎሎ ቤቷ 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 ይኸው በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። ጤና ይስጥልን አድማጮቻችን። የዛሬ እንግዳችን ተወልደው ያደጉት እንዲሁም የመጀመሪያና ሁለተኛ ደረጃ ትምህርታቸውን የተከታተሉት በገለምሶ ከተማ ነው። በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ዲፓርትመንት ኢኮኖሚክስ ካጠኑ በኋላ በተለያዩ ቦታዎች በሙያቸው አገልግለዋል። ብዙዎች የሚያውቋቸው ሀረርጌ የአስገራሚዋን ከተማ የኤትኖግራፊ ወጎች በሚለው መጽሐፋቸውና በሌሎችም በድረገጽ በሚያወጧቸው ጽሑፎቻቸው ነው። አፈንዲ ሙተቂ ይባላሉ። የቅዳሜ ከሰዓት በኋላ የረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ ደስ ይለናል። ዛሬ ከሀረርጌ እና ኡመተፈናን ኡመተቀሽቲ ድሬዳዋ ደራሲ
ከአፈንዲ ሙጠቂ ጋር ወደ ምስራቃዊ ሀገራችን ክፍል እንጓዛለን። በጉዟችን ላይ ደማቆቹንና ሰወዳዶቹን ያረርገን ሰዎች እናነሳለን። ስለ ገለምሶ ሀረርጌ ስለ ድሬዳዋ እንጫወታለን። ከኛ ጋር በመሆናችሁ እጅግ ደስ ይለናል። ሸገር የናንተ ነው። ወደ መጽሐፍህን እንምጣ እስቲ አፈንዲ። ሀረርጌ ስለ ሀረር ከተማው እና ስለ ሀረሪ ብሔረሰቦች ቀደም ብለንም እንዳነሳ ነው የህብረተሰቡን አወቃቀር ኑሮን የከተማውን ታሪካዊ ገጽታ ያሳየህበት ነው። ያስገራመው ከተማ ኤትኖግራፊክ ወጎች ትላለ ሀረር በብዙ የስልጣን እጅ ውስጥ ያለፈች ከተማም ናት። እና አንተ ሀረርን ልዩ የሚያደርጋት ይሄ ነው የምትለው ነገር የትኛው ነው የምትጠቅሰው? በሱን ጀምር እስቲ። እንዳልሽ ሀረር ሪቻርድ በርተን ምን ይላታል መሰለሽ? ሰር ሪቻርድ በርተን እንግዲህ ሀረርን ከጎበኙት ከ19ኛው ዘመን ታላላቅ ኤክስፕሎረርስ ከሚባሉት አገር አሳሾች መካከል አንዱ ነው። ተደብቆ ነው ሀረርን ያያት የመጀመሪያው አውሮፓዊ ነው ከማንም በፊት። እና ሪቻርድ በርተን እንግሊዛዊውን እንደምታቂው እንትንም በመተርጎሙ ነው የምናቀው ይበልጥ አረቢያን ናይትስ የሚባለውን አረቦች አልፍለይ አው እኛ ማንሽ ወደ አማርኛ ነው የተተረጎመልን እሱን በመተርጎሙ ነው የሚታወቀው። ከሱ በፊት አንድ አድቨንቸር ሰርቷል መካና መዲናን ራሱን ደብቆ እንደ ሙስሊም ለብሶ አይቶ ሪፖርት ኦን ጆርኒ ቱ አልመካ ኤንድ አልመዲና ብሎ ሪፖርት አድርግ በጣም ሰዎች እንደጉድ አነበቡት። በዛ ዘመን ማለት ነው የመጀመሪያው አውሮፓዊ ነው ማንንም እንደዛ ዲስክራይብ አላደረገ። እና እዛ አካባቢ ሲደርስ ልክ እንደ መካ ማንንም ክርስቲያን አይገባበትም የምትባል የዘመኑ የምስራቅ አፍሪካ ትልቅ ከተማ ነበረች ሀረር። እና ይህን ወሬ ይሰማል እንደዚህ ከሆነ እኔም ማየት አለብኝ ብሎ በአመቱ ተደብቆ አው 6 ወር እንትኔ ቆዩ አደን የመን ማለት ነው የመን ወደብ ነው የደቡብ የመን። እና እዛ 6 ወር የሀረሪ ቋንቋና ሁኔታውን ሲያጠና ነው ቆየ። 6 ወር ደግሞ ሶማሊያ መስን እንትን በርበራ አካባቢ። ከዛ በኋላ ነው ሁኔታዎችን አጥንቶ ወደ ሀረሪ ገባው ተደብቆ። ሼክ አብዱላህ የሚባል አፍጋናዊ ሼክ ነኝ ብሎ ከአፍጋኒስታን የተላኩ ሼክ ነኝ ብሎ የሀረሩን አሚር አነጋገረ። እና እዛ አነጋግሮ ሪፖርት ያደረገበትን መጽሐፍ ፈርስት ፉትስቴፕስ ኢን ኢስት አፍሪካ ብሎ ጻፈው ኦር አን ኤክስፕሎሬሽን ኦፍ ሀረር። እና ያው የመጽሐፉ አብዛኛው ክፍል ሌላ ነገር ነው የሚያወራው። ሀረርን 10 ቀን ብቻ ነው የቆየበትና ያየው ዝግጅት አድርጎ መጣ። እሱ ላይ ትንሽ እንትን ይላል መግቢያው ላይ ምንድን ነው የሚለው ሀረር ኢዝ the only permanent settlement in East Africa የሚለው ሌሎቹ ተቀያይሮ አለ ነበሩ ግድ ነበሩ ዘይላም አክሱም ምናምን ግን በአንድ ዘመን ህዝብ አልነበረባቸው። ሀረር ግን ከተቆረቆረች ጊዜ ጀምሮ permanently እስከዛሬ ድረስ ዘልቃለች በዘላቂነት። ያው የጦርነት ክፍት ቀማሽ ነበረች በልዩ ልዩ ዘመናት ግን አልጠፋችም እስከመጨረሻ ወይ አልተረሳችም። እና ሁለተኛ ነገር ደግሞ ከተማ ኢን ኤሴንስ ከተማ እኮ ሃይ ኢሚግሬሽን አለ ከገጠርም ከሌላም እና ቨልነረብል ነው ለመቀየር ወይ ደግሞ ለመዋጥ። ሀረሪዎችና ሀረርን ስታያቸው ደግሞ ያስገርምሻል በጣም አስገራሚ ነገር በዚህ ሁጅ የሆነ ኢንቫይሮንመንት ውስጥ ከተማቸውን ባህላቸውን የታሪካቸውን አስጠብቀው እንዳለ ሪቴን አድርገው ለዚህ ዘመን መብቃታቸው በጣም ከተሜ ናቸው። ደግሞ ሀረሪ ሆኖ ገጠር የለም እንዳለ ከተሜ ነው። እና በህነኑ ቤት ገቢ ባህላዊ ነው ስቲል ነው ኤቭሪቲንግ ትራዲሽናል። እና ይሄ ነገር ምንድን ነው እንደ ኢትዮጵያ ውስጥ እንዲህ አይነት ነገር አለ ያሰኝሻል። ያላዩት በጣም ይደነቃሉ ሄደው ሲያዩ ኢትዮጵያ ውስጥ ነው ይሄ ያለው ብሎ ነው የሚደነቁት። እንግዲህ እንደው ካነሳው አፈንዲ ጋብቻም የለም እኮ አሁን ሌሎቹ የሀገራችን ብሔረሰቦች እርስ በርስ ጋብቻ አለ። ሀረሪዎች ግን እዛው ነው ሁሉም ነገር እንጂ እንደ ሌሎቹ የሀገራችን
አንዱ ካንዱ ጋር ኦሮሞ ካማራ አማራው እንደዚህ ካተግራይ እንዴ እንዴ የሚለው ነገር እዛ ብዙ የለም ይባላል እንግዲህ አው ያው በእንትን ነው ሪሌቲቭሊ ነው እንጂ አለ እዛ ያው ሬር ነው ግን እነሱ እንደ እንትን ነው የሚጠቀሙበት እንደዛ ካደረግን እንዋጣለን ያው ማይኖሪቲ ነንና አነስተኛ ነን ለብዙ ዘመናት ራሳችን ጠብቀን እስካሁን የቆየነው እርስ በርስ በመጋባቱም እና በሶሻል እንትኖቻችን ሶሻል ኢንስቲትዩሽንስ አላቸው በእነሱ ጠንክረን ራሳችንን በመጠበቃችን ነው ለዚህ ዘመን የደረስነው አለበለዚያ ከሌሎችን ዋጣለን አው እንቀየጥና እንደዚያ እንላለን እንጠፋለን ነው የሚሉት ለዛ ነው እና ይሄን ነገር አሁን ሰፖርት አድርጋለሁ እኔ አው ይጠፋልዋ ምክንያት ለዚያ ባጭር ጊዜ ውስጥ እንጂ ቋንቋውም ምንም ባህሉ ምንም ይጠፋል በጣም አስፈላጊያችን ነው መቆየታችን ደሞ የሐረር ከተማ ነው የከተማ ባህል ነው ያለበት ስትል አፈንዲ እንግዲህ የከተማው መሰራረትም የመንደስናውም ጭምር ይመስለኛል አለ አንዴ ከሱ ላይ ስላቋረጥኩ ሁዬ ነው ከተማው እንግዲህ ብዙ ቀበብሎሽም ነበረበት የብዙ አሻራ ያለበትም ነው ግን እንደዛም ሆኖ ማንነቱን ጠብቆ የቆየ ነው የሚለው ላይ እስቲ አው አው እንዳልኩሽ ነው እንግዲህ ሐረር እንዳልሽው ረጅም እድሜ መቆየቱ ሳይቀየር ማለት ዲስትራክት ሳይሆን በእሳትም በጦርነትም በሌላው ታይጠፋል ለዚህ ዘመን መብቃቱ ለየት ያለ ነገር ነው አንድ ሁለተኛ ደግሞ ሐረር ለየት የምትልበት ሌላው ምክንያት የብዙ ኢምፓየሮች ማለት ያው የብዙ ሱልጣኔቶችና መንግስታት ለገልጽሽ አንቺንሽ መቀመጫ ነበረች በአንድ ሰሞን የግብጻውያን ማለት በ18ኛው ክፍለ ዘመን ለ10 አመታት የግብጻውያን ግዛት አካል ነበረች በጥንታዊ ዘመናት ደግሞ የራሷ ኢሜሬት ነበረች ጥንት ከዛ በፊትም ጥንት በፕሪሂስትሪ የሚባለው ዘመን ደግሞ ሐረላ የሚባል ህዝብ ነበር እዚህ በምስራቅ ኢትዮጵያ ነው ሌጀንደሪ እነኛ እንደ ተረት ነው የምናውቀው ያን ህዝብ እዛ ሄጄ ስመረምረው እውነት ነገር ሆኖ ተገኘና የዛ ህዝብም አሻራ አለበት የአዳ ሱልጣኔት አካልም ነበረች የኢፋትም አካል ነበረች ለስንት አመታት ደግሞ ኦልሞስት ለመቶ አመታት የአዳል ዋና ከተማ ነበረች እነ ኢማም አህመድ ኢብራሂም አሚር ኑር ሌሎችም አሚር አብዱላህ አሚር አብዱ ሸኩር ከሷን የተነሱት በመጨረሻው ያው በአጼ ምኒልክ 18ኛው ክፍለ ዘመን ማለት 19ኛው ክፍለ ዘመን ባደረጉት ያው ዘመቻ የኢትዮጵያ አካል ሆና እንትኖላለች እና ሶማሌዎችም እኛ ናት ይላሉ እኛው እና ከተማ የሚል እንትላላቸው እና ልዩነቷ እንግዲህ ተመልከችው የብዙ መንግስታት አካል ስለነበረች እያንዳንዱ የሚመጣው መንግስት አሻራውን ጥሎባት ያለፈው እና የሚገኘው እና በአንድ ዘመን ምን ነበር የሚለውን ነገር እዛ ሄደሽ ማየት ትችያለሽ ሶስተኛው ደግሞ እንዳልሽው ዝነኛ ነበረች እና ዝነኛ በመሆኗ ዘ ቲምቡክቱ ኦፍ ኢስት አፍሪካ ይሏት ነበር አውሮፓውያን ቲምቡክቱ የምዕራብ አፍሪካ የማሊዋ ከተማ ማለት የንግድና የባህል ሴንተር ነበረች እና እሷን የሚፈልጓት ነበር ይሄ ዝናዋ እስከ ውጪ ተዛምተ በመሆኑ በተለይ በ19ኛው ክፍለ ዘመን ወደ እሷ ይጎርፉ ነበር እና ራምቦ ህንዳውያን መሐመድ አሊ ጀዋጂ መሰለኝ ደግሞ የራምቦን ቤት የሰራ ታዋቂ ህንዳዊ ነው ፖል ሺ የሚባል ኤክስፕሎረር ነበር ከበርተን ቀጥሎ እሷ ነው ሐረርን ይረገጠው ሌሎችም ነበሩ እና ሬኔ ባስ የሚባል እሱ ደግሞ እንትንም ፍለጋ ነው የመጣው ይሄ የኢማም አህመድ ኢብራሂም ገድል አለ ፈቱል ሀበሽ የሚባል እሱ ሐረር ይገኛል ስለተባለ ከውጪ አልጄሪያ አካባቢ ሆኖ ነው የሰማው ያው አልጄሪያ እንትን ግዛት ናት የፈረንሳይ ግዛት ናት ከዛ ሰምቶ ነው ወደዚህ የመጣው እና እነዚህ እንደዚህ ታዋቂ ሰዎች ጎብኝተዋታል እና ይገርም መንግስታት ብቻ ሳይሆን እነዛም ሰዎች የሆነ ነገር አድርገው ነው የሚወጡት ከዛ ለምሳሌ ራምቦ ነው ሮባታል እና ራምቦ ትዝታዎች አሉ እዛ እና ሌላው ደግሞ የዚህ
የብዙ መንግስታትና የህዝቦች ኢንተራክሽን የሚታይ በመሆኑ ፍሌቨሩም ለየት ያለ ነው እዛ ለየት ያለ ካልቸሩ ምኑ የሐረሪ ብቻ ሳይሆን ህዝብ ሌላ ኦሮሞም አማራው ሌላ አካባቢ ካለው የተለየ ነው እና almost moderate liberal ለሁሉም ነገር እንደዛ ሆኖ ታያለሽ እነኚህ እንደኝ ሁሉ ናቸው እንግዲህ አሁን ለምሳሌ ከተማውን ቅርጽ ስናነሳ በሮቹን መቼስ ማንሳት ያስፈልጋል አይደል አፈንዲና አምስቱ በሮች አሉ ሰባቱ ነዋል አንተ መጽሐፍ ላይ ሳየው በደም በሰለለሽ ይዋል ማለት ነው ኦኬ እና ስለሱም በትነግረን ደስ ይለኛል አው ሰባት ያልኩት እንዴ መሰለሽ መጀመሪያ ነገር በግንብ መከለልዋ ሐረር ራሷንም ለመጠበቅ ነው እንግዲህ አው ጆገሉ እንግዲህ እንደሚባለው ያው አንዳንድ እንግዲህ ሌጀንድ ከንትን ከታሪክም ጋር ይቀላቀልና እንትን ይላልና ያው ሌጀንድ እንደሚባለው በህልም ታየ በህልም ታየው ነው የሚሉት ግንቡን የሰራው አሚር ኑር ሌላው ደግሞ ከዲር የሚባል ያው ወልይ ጻድቅ ሰው ናቸው እሳቸው ናቸው ለአሚር ኑር የነገሩት ስለ ግንቡ ይሄን ከተማ እንዴት ነው ሰስቴን የምታደርገው ወደፊት ብለው ሲያስቡ አሚር ኑር ከዲር የሚባለው ጻድቅ መጥቶ ነገረው እንደዚህ እነዚህ እንግዲህ ሌጀንዶች ናቸው በኋላ ያው አሚር ኑር ገይሃምቡርት የሚባል ሴንተር አለ ሐረር ራሷ የሐረር ማከ የሐረር እንብርት ማለት ነው እና እዛ አካባቢ ስብሰባ ጠርቶ ምን እናድርግ ስለ ሐረር ፊት ወደፊት እንዴት እንብናድርግ ነው እቺን ከተማ መቆየት የምንችለው እና ሂስትሪ የሚለው ከአጼ ግላውዲዮስ ጋር ጦርነት ላይ ነበር አሚር ኑር ሄዶ ሲመለስ ብዙ ከተሞች ተቃጥለው ተጠበቁት በመንገዱ ላይ እንደ ተመለሰ ሐረርም ግማሿ ከፊሏ ተቃጥሎ ነበር እና እቺ ከተማ በቃ ወደፊት ሲስተም ማድረግ አትችልም መቀጠል አትችልም እና አንድ ነገር ማድረግ አለብን ግራሷን እንድትጠብቅ ማን ይሻላል ብሎ ሲመካከሩ ሁለት ሰዎች ነበሩ ኸዚር አቦይ ነው አንዱ ወይም አንዱ ሸሪፍ ዮኒስ መሰለ አረባዊ ናቸው በእኛ አገር እኮ በአረቢያ እንደዚህ አለ በግንብ ከተሞችን አው ማጠር ፎርትረስ ነው የሚሉት መሰለኝ እና በግንብ ማጠር አለ እሱ ዘ ቤስት ዌይ ግማሹ ምሽግ ይቆፈር ይላል ግማሹ እንደዚህ አካባቢ ይከለል ይላል ግን ይሄ ሸሪፍ ዮኒስ የሚባለው ይሄን ሐሳብ አቀረበ እነተም የኛ ተቀባይነት አገኘ ተብሎ በሁለት ሶስት ወር ውስጥ ግንቡ ታጠረ እና እንዳልሽው አምስት በሮች አሉት ግንቡ ሲሰራ ኦሪጂናሊ ሁለቱ በኋላ ላይ የተደረጉ ጭማሪዎች ናቸው አንደኛው በርበሬ በር ነው የሚሉት አለ በዚህ በበርበሬ ወንዝ የሚባል አለ እና ወደዛ የሚሄዱ ሰዎች ረጅም ጉዞ ነው የሚፈጅባቸው ወይ በአሱምበሪ በፈላና በር ወይ ደግሞ በዚህኛ በሸዋብር መውጣት ስለሚኖርባቸው ይሄንን ሾርት ከት የውሃ ምንጭ ነው ይሄ በርበሬ ወንዝ እና ከዛ እንዲቀዱ በአጭሩ ለማድረግ ራስ መኮንን ያን ከፈቱት ነው የሚሉት እና አሁን ግን ተዘግቷል መሰለኝ ወነ ትንሽ ነገር ነው የቀረው እንጂ ይሄኛው ተዘግቷል አንደኛው ደግሞ አዲሱ ይሄ ትልቁ የሚታየው ፊል ለፊት ሁሉ ግዜም ሀርሲባል ዱክበር ላንድማርክ ሆኖ የሚታየው ዱክበር የሚሉት እና ይሄኛው ኦሪጂናል አይደለም ከአምስቱ ውስጥ አይደለም ይሄኛው ዱሮ በጥንቱ ዘመን ቁፉል በር ይብለው እንዲው ሪዘርቭ በር አድርገውት ነበርአሉ ትንሽ ነገር ነበረች ዛካቢ እንደበረ ነገር በአደጋ ጊዜ የተፈጠረ አደጋ ሲከሰት ወይ ደግሞ በጦርነት ጊዜ የምትከፈተው ማስተንፈሻ ተብሎ እንደ ሪዘርቭ የተያዘ በር ነበር አምስቱ ኦሪጂናሎች ናቸው አው ትልቁ ያው እንትን አስማ ዲምበር ይሉታል እና በአማርኛ ሻው በነገራችን ላይ አንዱም ኢንተረስት የሚያድርግሽ ነገር እዛ ሄጂ ነው ይሄን ሁሉ ለማውቀ ይችላልኩት ከለቀስ ይሄን ነገር አላቀም ነበር በሮቹ በአማርኛና በሐረሪ ብቻ ሲያም ያላችሁ ይመስለኝ ነበር ግን በአምስት ቋንቋ የተለያየ አምስቱን በየረሰብ በተለያየ ስም ነው የሚገረመኝ ይሄ ራሱ ይገርማል ኦሮሞ አሁን ካራማሬሳ ነው የሚለው ሸዋብር ካራማሬሳ ምንጃ አዎ ያን ሰንጋብርን በኦሮምኛ ሰንጋብር የሚል ሰው የለም ከረሶፊ ነው የሚለው የሶፊ ብር ማለት ነው እና ሶፊ የሚሉት ወደዛ የሚሄድ ቀበሌ ያለው ደብሲዲሞ
ሶማሌ ደሞ ባብሲዲ ሞንም ይሉ አልባብ ከዱሮ ጀምሮ ነው ይሄ ነገር እና ይሄ ነገር ራሱ ኢንተረስት ያድርግሽ በአምስ ቋንቋ በአረብኛ አለ ባቡል ነስር አው ዋናው ነው ባቡል ነስር ባቡል ፍቱህ ሰሜናዊ ባቡል ረህማ ማለት የምስራቁ ኢረርብር ምን ባቡል ሰላም ሰንጋብር የሚባለው ባቡል ሰላም ነው ወደ ደቡብ ያለው ባቡል ሐኪም ይሉታል ሐኪም ማለት ሐኪም ጋራ የሚዘፍኑለት ሐኪም ጋራ ይያዛው ለነገሩ ብዙ ጀጎል ነው ቤቷ የሚል ዘፈን አለሱማ አው ያው ጁገል ነው መሰለኝ የሚባለው አው ሐረሪው ጁገል ነው የሚሉት አው ጁገል ነው የሚሉት ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን አፈንዲ ሙተቂ ሲሆን አፈንዲ በሙያው ኢኮኖሚስት ቢሆንም በስራ ኤትኖግራፈር ነው። የቅዳሜ ከሰዓት በኋላ ከኛ ጋር በመሆናችሁ እጅግ ደስ ይለናል። ሸገር የናንተ ነው። خشبه ينبرو حراري سلام ديتو خشبه ينبرو ثم زرنا زرو بيبسني ومزرو سايب كل حرس عيسيم وقي وحيدرو حراري سلام ديتو خشبه ينبرو حراري سلام ديتو خشبه ينبرو ሌላው እንግዲህ ህብረተሰቡ የማህበረሰቡ መዋቅር ነው ደግሞ አንደኛው እኔ እንደው እንትን ያለኝ አሁን ብዙ ጊዜኛ ምናቀው ይሄን ሀፎሻ የሚባለውን እድሩን ብቻ ነው ምናቀው ግን የተለያየ ሃይራርኪ እንዳለ ወይንም መዋቅር እንዳለው አንተ እዚህ መጻፉ ላይ እንትን ብለሃልና ስለሱም ትንሽ ብታነሳ ደስ ይለኛል አፈንዲ ሌላውን አድማጮች መጻፉን ገስተው ያነቡታል ግን እንደው ነኝ ምንድነው የተለየ ነገር እስከዛሬ ድረስ ይዘውት የቆዩት ሚዳውን ማንሳት ፈልጌ ነው አው የሐሪ መሃል የሚታየ ሶሻል ቦንድ በጣም ጠንካራ ነው እንዳልኩሽ ባሪ በረሰብ ሁለተኛ እንትን ነው እነዚህ ነገሮች እንደ ሶሻል ሴኩሪቲ ሲስተም ነው የሚጠቀሙበት ማንንም አሁን ጦራታ ብሎ አይንገላጣም ቶሮ የሚደርሱልሽ እነዚህ ማህበራት ናቸው ማህበራዊ ተቋማት የሚባሉት ሶሻል ኢንስቲትዩሽንስ እና ሰው ሲሞትብሽ ወይ ምን ሲሉሽ ወይ ደግሞ ልጆች ማለት የቲም የታማ ምንድነው ሙት ነው አዎ የሙት ልጅ አዎ የታማ ነው የሚሉት እና አባታቸው ሲሞት በቃ ማን ያሳድጋል ተብሎ ባህሪ በረሰብ ጭንቀት አይፈጠር ምክንያቱም ኦሬዲ ሴት አፕ ደሆናል እነዚህ ተቋማት በዚህ ተቋማት የሚፈጸም ነው እና እንትንም ነው እንደ ሌላው ደግሞ as a means of information dissemination መረጃ መለዋወጥ በጣም ሃይ ነው ባህሪ ዝማል ዛሬ ምን ተፈጠረ በገበያ ላይ ምን አይነት እህል ተወደደ ምንድነው የሚፈልገው ምናምን በቀላሉ ማወቅ ይቻላል በእነዚህ እንትኖች ምክንያቱም እዛ ውስጥ ነው ያለሽ ያው ጀማዓ ካለሽ ወሬው እንዳለ ይደርስሻል ስብሃት ጽፏል እንዲያውም ያው እሱ እንግዲህ ይቀላቀላል ማን በፍቅር ያብደ እንደሆነ ምናምን ሁላ ይደርስ እንደዛ ይላል ጽፎታል አው እንደዛው ነው አልዋሽም ለነገሩ
ያለውን ነገር ይነገራል ይነገራል እና ይሄ እንዲያው እዛ ያለውን ተመክሮ ተወስቶ ሌላው መከባቢ ይሰራበት በተለይ ከተሜው እና እንግዲህ ለነገሩ ግን በዚህ ዘመን ምንድነው ኢንፎርሜሽን ቴክኖሎጂ ተስፋፋ ተስፋፋ የሚባልበት አይደለም እንዴ? እሱ ቀደመ። ምን ምን ያደርጋል? ከሰው አፍ ቀደመ እሱ። አዎ እሱም ቀደመ። መረጃ ይለዋወጣሉ በብዛት እንዳልከው። ግን እንትን ነው ይሄ ኮሚትመንት መደጋገፉም አለ በጣም። አዎ ኮሚትመንት አለ። አሁን መረጃ ብቻ ሳይሆን ኮሚትመንት አለ። ለምሳሌ ከከሰርሽ ንግድ የበቃ እንትም ተንጀላጀልኩ ብለሽ ተስፋ ቆርጥሽ ቤትሽ ከተሽ እንትነቲ ይደጋገፋል ይደጋገፋል። አዎ ይሄው ሰርተህ ተከፍላል እንካ ተብለሽ ይወጣል ወዲያው። አዎ ወዲያው ይወጣል ይነሳል ይወደቀው። አዎ ግን ብዙ ጊዜ ደግሞ ሴቶቹ ናቸው ተሯሩጦም ይነግዱት ወንዶቹ ብዙ ጊዜ ቋሚ ነገር ላይ ነው የሚቀመጡት የሚመስለኝ። አዎ አይደለ? አዎ ልክ ነሽ። ይሄንን ሙክታር መሐመድ መሰለኝ ግብጻዊ ነው። አዎ ይሄንን እንደ ትዝብት ጽፎታል። በአረቡ ዓለም ያለው ሴትና እንዲያውም እንደ ሊብራል የሐረሪ ሴት በጣም ዴቨሎፕድ እዚህ በሃይማኖስም እንትኖችን መጨቆን የለም ሴቶችን። አንዳንዱ እንግዲህ እንደዛ ነው በሃይማኖስም ሃይማኖቱን እንትን አድርጓል ሰፕረስ አድርጓል አትውጡ ብሏል ብሎ ሴቶችን አው እንዲከቱ ያድርጋል በሃይማኖት አሳቦ። እና ግብጽ ያለውን ነገርና ሐረር ያለው ኮምፔር ሲያደርግ በጣም ትልየ ነው የሆነበት። እና እንዳለ አንቺ እንዳልሽው ሴቶቹ ናቸው የሚነግሩት ገበያ ውስጥ አብዛኛው ሪስፖንሲቢሊቲን በሴት ላይ ነው በእናትየው። አዎ እንደዛ ነው አረ እንዲያምት ነው የሚሉት ሐረሪዎች ተረታላችሁ አዬ አዳዬ ይላሉ። እናቴ ባህሌ ማለት ነው ሐረሪ ቋንቋ። አዎ እናቴ ባህሌ ማለት ባህላችን ራሱ ተጠብቆ የቆየ በእናቶች በእናቴ ነው እናታችን ብትጠፋ ወንዶቹ ብዙ ጊዜ ልብስ ስፌት ላይ ወይ ሱቅ ውስጥ ወይ እንደዚህ ነው እንጂ ተሯሩጠው ከውጭ የሚያመጡት ምንም ይሉት። አዎ በጣም ኢንተረስቲንግ እሱ ነው። እና ሴቶች ብዙ ጠንካራ ቦታ አላቸው። ሌላው እንግዲህ ጀጎል ውስጥ ያለው መኖሪያ ቤቶች በቃ ንጹህ መሆናቸው ያንዳንዱ ቤት እንደ አንድ ዲስፕሌይ እንደሚደረግበት እንደ አንድ ሙዚየም ወይም አንድ ስነ ጥበብ ጌጥ የሚታይበት አይነት ነው የሚመስለው። ልክ ነሽ። በጣም ከለርፉል ነው አለባበሳቸው በጣም ቀለም አለው። የሚጠቀሙበት ቃ ስፌቱ ምኑ እንደዚህ በጣም ቀለም አለው። ብዙ ቀለም አለ እዛ አይደል? እርግጥ አጠቃላይ ሐረሪ ውስጥ ብዙ ቀለም አለ ግን የሐረሪ ብሔረሰብ ደግሞ እንደዚሁ ቀለም ብዙ አለው። እሱ አንድ ሌላ ነገር ይመስለኛል አፈልግ። አዎ እንዳልሽው ነው። አሁን ሜልቲንግ ፖት ናት ሐረር ማለት ያው የተለያየ ህዝቦች ኢንተራክት የሚያደርጉበት የሚገናኙበት መድረክ ናት። የሃይማኖት ማዕከል ነበረች፣ የንግድ ማዕከል ነበረች። ከድሮ ጀምሮ ከተማ አልነበረም በነገራችን ከጥንት ጀምሮ ከተማ ተብሎ ወደዛ ካጼ ምኒልክ ወዲህ እንጂ ከዛ በፊት ወይፉኛም ቢራ ጉርሱ እትነው እንጂ ሌላው ከተማ የሚባል የለም በምስራቅ ኢትዮጵያ። እና ሁሉም ነገር ሐረር ላይ ነው የሚገናኘው። እና እነዚህ የሚገናኙት ህዝቦች ያው ሸቀጡን ወይ ደግሞ ራሳቸው እንትኑን ብቻ አይደለም ይዞት የሚመጣው፣ እያንዳንዱ ሰው ኮንትሪቢዩት የሚያደርገው ነገር ነበር። ባህሉን፣ ምኑን፣ ቋንቋውን የተለያየ እንትኖችን ያደርጋል። እና ከነዛ ብዙ ነገር አው ያሪ ባህል እንትን ነው ማለት ክፍት ነው እንዴ ዝግ አይደለም። ይቀበልና ከሌላው አብዞርብ ያድርግና የሆነ ኢኖቬት የማድረግ የማውጣት እንደዛ የባህል ነው ያላቸው። እና ለዛም ይመስለኛል አሁን የድምቀቱ የሚታየው ከፐርሺያም ከህንድም ኢቭን ከቻይና የተለያዩ ነገሮች ይታያሉ። እዛ አንተ ያሪ ቋንቋ ለመድክ አፈንዲ ዛ ያያለ ነው ወይስ አማንተ ሺ ላይ ነው የቀረው? አዎ እሰማለሁ አልዋሽም። መናገሩ ላይ ያስቸግረኛል ግን እሰማለሁ። ግን ከብዙ ነገር ከአገር ሽማግሌዎች ከምን እንዳገኘው ተጠቅሳለህ እና ቋንቋ እንቅፋት አልሆነብህም ወይ ልልህ ነው። አዎ ቋንቋውን እንግዲህ ያው በእንትኖቹ በአስተርጓሚዎች የምጠቀም ነበር፣ ሁለተኛ ደግሞ በዲክሽነሪዎች እጠቀም ነበር። እና በአጭር ጊዜ ውስጥ ግን ለመስማት ቻልኩ። ስለሰማው መስለኝ ያው ይቀለለኝ ለመጻፉም። እና ባይዘው ቋንቋ እንትን ነው ድጋር ቋንቋ ነው። በተለይ እንደኔ እኔ አቃተኝ እንጂ በል ወይ ምን አልተጋሁበትም እንጂ እና አማርኛ ለሚችል
እና ኦሮምኛ ለሚችል አረብኛ ለሚችል ይቀላል በጣም እና ብዙ የሚጋራቸው ቃላትና እንትኖች አሉት። እንደው ጥናት ስታደርግ በዚህ ቀን እንዴ የተባሉ ሽማግሌ ነገሩኝ ብለ በተለይ የምትነግራን ነገር ካለ ሱ በትነግራን ደስ ይለኛል። እዛው ሀረር ነው። ሀረር እንግዲህ ማአስ ነገር ነው የሚያጋጥምሽ እና እንትን ነው ቅድም ያልኩሽን አንድ ነገር ልድገምልሽ። አዎ አሪዮች እርስፕራስ እንጂ እንዲ እንዲ አብዙ ሰዎች የምንለው ነው። አዎ ከውጭ የሚመጣ ሰው ያስገቡም እንደዛ። አዎ ይሄንን አንዱ ሽማግሌ ያገኘዋቸውና ሀረሪዎች ዘር ትመርጣላችሁ ይባላል አልኩኝ። አዎ ግጥም አድርገን ነው የምመርጠው አሉ። እንደኛ የሚመርጥ የለም። እንዴት? አዎ ዘር እንመርጣለን። የማሽላ፣ የበቆሎ፣ የዘንጋዳ የሚደርስብን የለም። በእሱም በመመረጥ አንደኛ ነን አሉ። ሌላ ዘር ግን የለም እዛው በጸበ አመርጥም ሰውሰው ነው ብለው ይነገሩኝን አልረሳቸው። ቀጥታ ተናጋሪ ናቸው ደግሞ ልክ እንደማንኛውም ያው እዛ አከባቢ ሰው ፍለፊት ነው ንግግራቸው። ዙሪያ ጥምጥም ንግግር የለም። የለም ቀጥታ ነው። አው ቀጥታ ነው። ይሄም አንድ እንግዲህ ልዩ ይመስለኛል አይደለ? በጣም የተለየ ነው። ፍለፊት ነው እንግዲህ እንትኑ ነው ይሄ ከጀርባ ማማት ያው ሱማ። ምናልባት እንግዲህ አፈንዲ አንተ የገለምሶም ልጅ ነህ በሃይማኖትም በባህል ተሰስርም በኩል ቀረቤታም አለህና ውስጥ ገብቶ ብዙ ነገር ለማየት ይረዳህ መስለኛል። ይሄ ይሄን ጥናት ስታረግ ማለቴ ነው። አው አው ቀድም እንዳልኩሽ ኢንፍሉዌንሻል ናት ሀረር ከድሮ ጀምሮ። ከዛ ራዲየት የሚያድርገው ኢንፍሉዌንስ በከተማ ብቻ የተገደበ አይደለም። በሌሎች አካባቢዎች የሚታየው ይሄ ምስራቁ እስከ ባሌ ምናምን ድረስ በሶማሊያም ድረስ ይታያል። እና ከሀረር የሚመነጨው እንትን እኔ ዘንድም ነበር እና እዛ ሲደርስ ብዙም አዲስ አልሆነኝም ማቀው ነው። ሁለተኛ ደግሞ ሀረሪዎች ነበሩ በእኛው ከተማ ከድሮ ጀምሮ አብረውን ይኖሩ ነበር እና እንዲህ በጋብቻም መዛምዳቸው አሉ። እና ባይዘወይ እናቴና አያቴ ይናገራሉ ከድሮ ጀምሮ ቋንቋ ነበሩ አጠገባችን። እና ለዛ ነው የቀለለኝ አንዱ Malakana yada silasi mbada
አፈንዲ ሌላው ጥናትህ የሚያተኩረው አንተ የሚያደርክበትና አባል ሆንክበትን የሐረርጌ ኦሮሞን ትንታኔ ነውና እስቲ ስለሱም ንገረን። አንደኛ ቋንቋው ኦሮምኛ ይሁን እንጂ ህብረተሰቡም ኦሮሞ ይሁን እንጂ የተለየ ቀበለኛ ዳይሌክት ነው እና እነዚህ ሁሉ አያይዘህ በባህልም በአጠቃላይ ልዩነቱ ምንድን ነው? ከሌላውስ የኦሮሞ ክፍል ጋር ምንድን ነው ግንኙነቱ? እንግዲህ በኦሮሞ ባህል መሰረት በኦሮሞ ትውፊት መሰረት ኦሮሞ አምስት ኮንፌዴሬሽኖች አሉት ይባላል። አምስት ትልልቅ ኮንፌዴሬሽኖች አምስት ናቸው። አምስቱ በአምስት ኦዳዎች ያው እንደምታውቂው የገዳ ስርዓት እንትኑ የሚከናወነው በኦዳ ስር ነው። ኦዳ የሚባለው ማለት ሾላ መሰለኝ በዛ ስር ነው። እና እኛ እንደዛ እንትን ነው እንጂ ኦዳው ራሱ ሲምቦል ነው፣ ሲምቦሊክ ነው። ኮንፌዴሬሽኑ ራሱ ነው የሚያመለክተው። እና ከዛ ከአምስቱ ኦዳዎች መካከል አንዱ ሐረርጌ ነው ያለው፣ ኦዳ ቡልቱም ይባላል። እኔ ከተወለድኩበት ከተማ ወደ 30 ኪሎ ሜትር አካባቢ የሚርቀው ለሱክሎስ የምትቀርበው በዴሳ የምትባለው ከተማ ናት። እና ይህ ኦዳ እንደሚባለው በ69 ገዳዎችን አሳልፏል። 69 ገዳ ማለት አንዱ በአንዱ እየተተካ 88 ዓመት እየተቆጠረ ይህን ያህል። እና በዚህ ካልኩሌት ስናደርገው ወደ 600-700 ዓመት አሳልፏል ማለት ነው ሲዋቅር። በዛ እንትን መሰረት ሶስት ኮንፌዴሬሽኖች ማለት በሶስት ብራንቾች፣ ሶስት ቅርንጫፎች ያሉት የሐረርጌ ኦሮሞ መሰረቱን ያደረገው በዛ ኦዳ ስር ነው። አንዱ ኢቱ እኔ የተገኙበት ማለት ነው። ሁለተኛው ደግሞ አፍረንቀሎ፣ ሶስተኛው አንያ የሚባለው ነው። እና ሶስቱም እንዳልሽው ከርቀት ሲታይ አንድ ይመስላሉ። ሌላው ህዝብ ማለት ነው። እዛ ቋንቋውም አንድ ነው ይመስልህ? አዎ። እዛ አካባቢ ለደረሰ ሰው ግን ቀረብ ብሎ ያየ ሰው የተለያየ እንትኖች ዘዬ ቀበልኛ ነገር ዲፍረንስ እንዳላቸው ለማስተዋል ይችላል ማለት ነው። ለምሳሌ እኔ እሺ ነው የምለው እሷ ለማለት ከፈለግ የምዕራብ ሐረርጌ ኦሮሞ ማለት ነው። ቱ ወደ ምስራቅ ከሄድሽ ግን እሺ ነው የሚሉት። ኤሳ እላለሁ እኔ ልክ የስ ለማለት። አፍረንቀሎ ወይ አንያ ደግሞ ኤሳ ነው የሚሉት። ይህን ያስገባሉ። እንዲህ አይነት ስላይት እንትኖች አሉት። መወሮፍ ደግሞ ግን በአብዛኛው አንድ ዲያሌክት ተደርጎ ነው የሚቆጠረው የሐረርጌ ኦሮሞ በመሀሉ እንትን ቀበለኛዎች ቢታዩ እና ዲያሌክቱ እንዳልሽው ኤሪያ ካላየኸው ኤሪያው ልክ እንደ ሐረር ቅድም እንዳል ነው። በንግድም በጦርነትም በምንም ክሪስ ክሮስ በህዝብ ፍለሳም ብዙ ክሪስ ክሮስ የተደረገ ብዙ መተላለፍና መጠላለፍ የነበረበት በመሆኑ ዲያሌክቱ ውስጥ ለየት ያለ ሆኖ እንዲወጣ አስችሎታል። በመሆኑም ከሌሎች ህዝቦች ጋር ከፍተኛ የሆነ መወራረስ ነበረው ማለት ነው። እና በዚህ መሰረት በሐረርጌ ኦሮሞ ዲያሌክት ውስጥ የአረብኛ ቃላቶችን በቀላሉ ማስተዋል ይቻላል። የሐረሪ ቃላት ለምሳሌ ዛ የሚባል የኦሮሞ ህዝብ በሊንግስቲክ ሲጠና ዛ የሚባል ድምፅ የለውም ይባላል። ይሄ ነገር ለእኔ በጣም ማይስትሪ ነበር ለረጅም ጊዜ። እንዴት የለውም? እኔ እየሰማውን ያደግኩት ዚጋል ይባላል፣ ዘኛ፣ ዙጉ እንዲህ አይነቶችን ተርሚኖሎጂዎችን ፈልጌ አጣው ማለት። በሌላው አካባቢ የሉም እነዚህ ቃላት በሌላ ኦሮሞ ውስጥ። ሐረርጌ አካባቢ ግን ይታወቃሉ። ከየት ሊመጡ ቻሉ? ሐረር ደርሼ ሳይ መልሱን አገኘው። ከሐረር የተወረሱት እና ሐረሪው እንትኖች በእርሻው፣ ኦሮሞ ደግሞ በከብት እርባታው ይታወቁ ነበር በጥንት ዘመናት። ሁለቱ ጎርብትና ስለነበራቸው ይወራረሱ ነበር ያው እንትኖቹን። እና ቃላቱም ሞሮ ከእርሻ በእርሻ የተወረሱ ዘኛ አሁን ደንጎራ እና ከዛ የተወረሰ ነው። እዚህ ጋልም አሁን የሐረሪ ቃል ነው እንዳጠራሁት ማለት ነው። ወይ ራስ ደግሞ ኦሮምኛውም እንደዛው ባህሪ ውስጥ ጀርጀራ ይላሉ ሐረሪዎች። አሁን ፒውር ኦሮምኛ ነው ይሁን ጀረ ይላሉ። ልክ እንደው ጥድፍ ጥድፍ የሚል ሰው ማለት ነው። ጀርጀራ ይላሉ፣ እንዲሁ ደደፊ ይላሉ። ለምሳሌ ደደፊም ኦሮምኛ ነው። ኦሮምኛ ነው። እና ዲያሌክቱ እንደተናገርሽው ያው መጠላለፉና መወራ እንትኑ ስለነበረበት ኤሪያው ላይ ብዙ የተቀበለው ቃላት አሉ። አዎ። ልክ አሁን የሸዋ ኦሮምኛ አብዛኛው ከአማርኛ ጋር እንደዛ ይታይበታል። ሌላው ደግሞ ሳልጥቅም አላልፈው
خايم من لو انتنا لج يا رجل جورم بدل متاكي ولا شيء كذي خطو خلي أو هين انجدي أوريجينال إنيانو عندنا نوش كلي لا يورسني مثله أشوال ويك سوماليا ويك يجرو رودمس أو هين ينيانو كلي لا يتمال تورس لك بورنا خا ميل انتنا لج بورنا أزكى مشي كابي أنا إهم ليه تقدر قال له ما لتفلك ونتنو ونتنو دم تماله ليلا وفليت عوين نجاجرنا بتعام ما تحس بتعام قري ليلا هون على مواقف ليهون يشلال جن يا هرجي ورمي ناس بتعام بزوف فليت عوين نجاجرو تشارلو دمو قان قانون بتعام مرة برو سوي مسلينال أو لتازان توش كتش بلاو سيتعوتو مسمات بتعام ياس دستال بتعام እንግዲህ ፈሊጡ ዘው ምኑ በጣም ዳብሮ ስለሚገኝ ነው በዚህ በለጸገ ነው እና ያልተቀስኩት አለ ባርጊ ቋንቋን ስታዩ ኢቭን ከተማውና ገጠሩ የሚያወራ ይለያል በደንብ ያስተዋለ ሰው ሊገነዘብ ይችላል ለምሳሌኛ ጌሌት ይላሉ እናቶቻችን በርጌሌ ዳይሲን ወድኛይ ለማለት ነው አሁን ይሄን የገጠሩ ሰው እንዴ አይለም በጭራሽ ሪያን የሚለው እንጂ ጌሌ አይለም ጌሌ ካራሪዮሽ ነው ወረስ ነው ከተማ አካባቢ ነው የሚታየው ሌላው ደግሞ ድሬዳዋ ከሄድ ሸምሲያ ይላሉ ያንጥላ ለማለት ከንተሱ ካረብኛ ነው አረብ አዎ እና ከተሞች አካባቢ እንዴ አይ ለየት ያለ ነገር የሚታየው አሁን ኦኬ ራሃሲ ብለ ይጻፍኳል እዚህ ላይ እንደናርገ ግራፎ እንደማለት ነው ግደለ ነው አባራውን ከላው ላይ አንሳለት ነው እና ሌሎችም እንደዚህ አሉ አምጣልኛ ታዲያ እንደምሳሌ ኪራካሲ አው ኪራካሲ ጉያ ዴራ ይላሉ አሁን ቀኑ ሙሉ ማለት ነው ጉያ ዴራ ቀኑ ሙሉ እንትንም አለ እንጂ ሚጥረ መረከም በርባድን ይላል ማለት ነው ሚቲ ጉንዳናት ቁጫጭ ናት ትንንሽዋ ሚጥረ ከሚጥ ላይ መረክ እንግዲህ መረቅ የላትም ነው መረቅ ላይ ማለት አይደማውም ሰውዬው እንደዛ ለማለት እና ፈሊጣዊ ንግግሩ እንት ነው እንዳልሽው ኡኬራ ካሲ አሁን በጣም ደግሞ ሌላው ሚገርመኝ ነበርው የገበያ ቀን ምናምን ነው እንግዲህ ሰው የሚገናኘው አይደለ የገበያ ቀን ሲገናኙ አግብታሩቅ አገር ሄደች ሴት ወይ እናትሽ ሞተች ብለው ሲነግሯት እዛው ፌንት ማረግ አይነት ነገር ደሞ አለ አሁን ይሄ ገገቤ ማለት ፌንት ማረግ እኮ ገገቤ እንደሱ እንደሱ አይነቱ ነገር በጣም ሴንሲቲቭ ነው ማለት እኮ ነው አይደለ ሌላው አሁን ወጥሮ ሁለት ትልልቅ ሰዎች ሳይወሩ ስለኮ ነው ዱረቲስ ደሚና አመፈርድሽን ጎገሌ ብሎ እንዲያርዝሙ የሚናገሩት ጫዋታቸውና ምናምን እንትንም አለ አሁን ፈሊጣው እንትን በዱቢ ጭሮጡም ተይላሉ ዱቢ ጭሮጡም ተካለ አንቺም ታውቂያለሽ ጭሮ ምን ነው ያው የጨርጨራ አውራጃ ዋና ከተማ ነበርሽ በጊዜ ፍርድ እንትን ይግባኝ የለውም ማለት ነው ይግባኝ የለው ፍርድ ነው ልክ እንትኖች ሀረሪዎች የሚላሉ አስተዋወስኩት አሚር ፍርድ እንታ ይላሉ አሚር የፈረደው ፍርድ ማለት ነው ይግባኝ የለም በቃና አሁን ትንትብ ይጭሮጡም ቴበር ይላሉ ያለቀ ምናም ምን መከለስ አይፈልገው ይሄ በቃና ፈይነ ጋቦ ማለት በልቷ አሁን ተቀበለ ባ አቦ ፈይነ ጋ ዳንኩ ማለት ነው በቀጥታ መንገድ በቀጥታው ዳንኩ ነው አውና እንዲ አይነት ለዛ ያላችሁ ብዙ ቃላቶች አው ፈሊጦችም ፈሊጦች አሉና በጣም አይመጣም እንግዲህ አሁን ሶም ብለሽ እንትን ካላልሽ አይሆንም አው አይሆንም ይሄን ለማለት ነው አፈንዲ ሌላው ዘፈን ዘፈን እንምረጥ እስቲ ወደ ዘፈን እንሂድ እሺ የማን ዘፈን ነው አንተ የምትወደው ዘፈን እንግዲህ የሰማው ያደኳቸው ያንጋፎቹን በነገራችን ላይ አሁን ብዙም ሲስልኝ ለዘፈን አረባከ አዎ አሁን ብዙም አልሰማም የዱሮች ወኩ ዱሮክ ውስጥ ያለው እንት ማጥ ከማድረግ እንጂ ወይ ደሞ በሰማ ማን ነው መላለሰው አዲስ ያን ያህል ነኝ ፎሎ አፕ አላድርግም አትከታተለውም ነው ወይስ ማምላይ አጥልቶ ተውከው ንንጃ ስለበሰልኩ ነው ምን አልባት አላቀም ምን አልባት አዎ
አድማጮቻችን በሸገር 102.1 ሬዲዮ የእንግዳ ዝግጅትን እያደመጣችሁ ነው። የዛሬው የእንግዳ ዝግጅት በዚህ ይደመደማል። ሳምንት ማዛ ብሩ ከእንግዳችን ካፈንዲ ሙጠቂ ጋር ያደረገችው ጨዋታ ይቀጥላል። መንግስታቱ ጨቋኝ ይባሉ ነበር። አይ ድሮቹ ያይለ ስላሴ ይደርግም ነበሩም በኢነሴንስ ጨቋኝም ነበሩ። እና ህዝቡ ነው ኢትዮጵያ አገርን አገር ያደረገው። እውነት ነው። እና እቺ አገር የቀጠለችው በህዝቡ ጥንካሬ ነው። መንግስት ከሚጫወተው ሮል በላይ የነሱ ያባቶቻችን ጥንካሬ ነው። እና ብለሽድም እንዳይኖር ሞሮ በቃ ተፈቃቅረን ወደፊትም የሆነ እንትን አላማ ኖረን ለዚህ እንደርስ ያደረጉን ማረሳት ይልባል። ይህና ሌሎች ጨዋታቸው ሳምንት ይጠብቁናል። ሸገር 102.1 የእናንተ ሬዲዮ። Oh, you can't have enough.
Yeah.